አርእስተ ዜና ብዙ ወቅዱስ አውነ ማቲያስ በሮተንስበርግ ከተማ ለሚታነጸው ቤተ ክርስቲያን የመሰረት ድንጋይ አስቀመጡ ሰላም ጤና ይስጥልን የተወደዳችሁ የንቁ ሚዲያ ተመልካቾቻችን ሰነበታችሁ ከንቁ ሚዲያ የዕለቱ ዜናዎችን ወደ እናንተ አቀርባለሁ ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለው ነኝ አብራችሁን ቆዩ በመጀመሪያም አርእስተ ዜና ብፁ ወቅዱስ አሁነ ማትያስ በሮተንስበርግ ከተማ ለሚታነጸው ቤተ ክርስቲያን የመሰረት ድንጋይ አስቀመጡ ብፁ ወቅዱስ አሁነ ማትያስ ቀዳማዊ ፓትርያሪክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ብፁ አበው ሊቃነ ጳጳሳት የጠቅላይ ቤተ የመምሪያ የየመምሪያ ኃላፊዎች የደቡብ አፍሪካ ሐዋርያዊ አገልግሎት እንደቀጠለ ነው ቅዱስነታቸው በዛሬ ዕለት በሮተንስበርግ ከተማ በምትገኘው መካነ ሰላም ቅድስ ታርሴማ ቤተ ክርስቲያን በሰላም ገብተው ደማቅ አቀባበል የተደረገላቸው ሲሆን በነገ ዕለት በሚከበረው በዓል ላይ ተገኝተው በዓሉን ካከበሩ ቃለም ዕዳና ቡራኬ ከሰጡ በኋላ ቀጣዩ መርሃ ግብር ወደ ተያዘለት ከተማ የሚጓዙ ይሆናል በዛሬ ዕለትም በሮተንስበርግ ከተማ ለሚታነጸው ቤተ ክርስቲያን የመሰረት ድንጋይ አስቀምጠዋል የሀገረ ስብከቱ ሉካን በረር ጎሮ ደብረ ምህረት ቅዱስ ገብርኤልና ቅድስት ኪዳነ ምህረት ካቴድራል የራሳ አገዝ ልማቶች ላይ የደረሰውን ከፍተኛ የንብረት ውድመት ተዟዙረው ተመለከቱ በአደጋው ምክንያት ከ20 ሚሊዮን ብር በላይ የሚገመት ንብረት መውደሙንም የካቴድራሉ አስተዳደር አሳውቀዋል የአዲስ አበባ ሀገረ ስብከት ልዑካን በረር ጎሮ ደብረ ምረት ቅዱስ ገብርኤልና ቅድስት ኪዳነ ምህረት ካቴድራል የራሳ አገዝ ልማቶች ላይ የደረሰውን ጉዳት በ ዛሬ ለት ቦታው ድረስ በመሄድ የእሳት አደጋው የተከሰተበትን ቦታና የደረሰውን የንብረት ውድመት ተዟዙረው ተመልክተዋል የሀገረ ስብከቱ ልዑካን መጋቢ ሀዲስ ሽፈራው የሀገረ ስብከቱ ዋና ጸሐፊና ሊቀሩያን ዮሐንስ ቀኖ የብፁ ሊቃነ ጳጳሳት ልዩ ጸሐፊን ጨምሮ ከህግ አገልግሎት ከህዝብ ግንኙነት ከሚዲያ የተወጣጡ ሲሆን በተከሰተው ድንገተኛ የእሳት ውድመትም ማዘናቸውን በግልጽ አስቀድመው ከካቴድራሉ አስተዳደር ጋር በጉዳዩ ላይ ውይይት አካሂደዋል ግንቦት ለ ለአራት አጥቢያ 2016 ዓ ምት ከሌሊቱ 6 ሰዓት ከ40 ጀምሮ ለአራት ሰዓታት ጉዳት ያደረሰው የእሳት አደጋ መነሻው ምን እንደሆነ እስካሁን ድረስ አለመታወቁም ከንብረት ውጭ በሰው ህይወት ላይ አደጋ አለመድረሱን የካቴድራሉ አስተዳዳሪ መላከ አርያም ኤፍሬም ጥላሁን ለልኡካኑም ገልጸዋል በቤተ ክርስቲያኑ ዙሪያ ለሚገኘው የራስ አገዝ ልማቶች ላይ የደረሰውን ድንገተኛ የአሳት አደጋ በጋራጅ ውስጥ የነበሩትና የተቃጠሉት ሰባት መኪናዎችን ጨምሮ ከ20 ሚሊዮን ብር በላይ የሚገመት ንብረት ማውደሙንም አስረድተዋል አስተዳዳሪው መላክ አርያምን አክለው ችግሩ እንዲወገድ ከማድረግ ጀምሮ የችግሩ መንስኤ እንዲታወቅ ከማድረግ አኳያ ከቤተ ክርስቲያናችን መዋቅር እንዲሁም ከመንግሥት የእሳት አደጋ መከላከያ መቆጣጠሪያና ከጸጥታ አካላት እንዲሁም ከማኅበረ ካህናቱ ከመመናኑ ጋር በጋራ እየሰሩ መሆናቸውንም ተናግረዋል የራሳ አገዝ ልማቶቹ ታቦት አቁሞ መለመንና ጥላ ዘግዝቆ መጠየቅ ለማስቀረት ከማገዛቸው አልፎ የቤተ ክርስቲያን ይዞታ ለማስከበር እንዲሁም ለሀገራችን ዜጎች ብሎም ለኦርቶዶክሳውያን በተመጣጣኝ ዋጋ የስራ ቦታ ተጠቃሚ እንዲሆኑ ያስቻለ እንደነበርም አሳውቀዋል ከዚህም በተጨማሪ የክራይ ገቢውን የካናት ደሞዝ ለመሸፈን ለዘላቂ ልማት መልሶ ለመጠቀምና ለቅዱስ ወንጌል አገልግሎት ማስፋፊያ የሚውሉ እንደነበሩ መሆናቸውን ጨምሮም አሳውቀዋል በርካታ አጥቢያ አብያተ ክርስቲያናት የሚሰሩት የቆርቆሮና የብረት ቤቶችም ለአደጋው መጋለጥ ከፍተኛ ድርሻ ያላቸው በመሆኑ ከዚህ አንጻር ወደፊት አስተዳደሩ ምን ለማድረግ አስዋል ተብለው ለተጠየቁት ጥያቄም በምላሻቸው ዘመኑንና ትውልዱን እንዲሁም የቤተ ክርስቲያን ሁነኛ መንፈሳዊ ተልእኮ መሰረት በማድረግ በተሻለው የግንባታ ወጥሪ ዕቃ ለመገንባት እንደተዘጋጁም ገልጸዋል አያይዘውም ለዚሁ በብዛት ለተጎዱ ተከራይ የሚሰሩ ወገኖቻችን በመሆናቸው ከሀገር ስብከቱ ጀምሮ የተለያዩ በጎ አድራጊ ማኅበራትን ግለሰቦችንም የሚዲያ ባለሙያዎችን ድንገተኛ ነገር አያድርስ ሁሉም አካል የበኩሉን ድጋፍ ትብብር እንዲያደርግላቸውም ጥሪ አቅርበዋል በመጨረሻም እሳቱን በማጥፋት በመከላከል የበኩላቸውን በጎ ተግባር ለተወጡ ቦታው ድረስ መጥተው ጉዳቱን ለተመለከቱ ለአካባቢው ማኅበረ ምእመናንና ወጣቶች የመንግስት ጸጥታ አካላትና የእሳት አደጋ መከላከልን ቁጥጥር ሰራተኞችን እንዲሁም በማጽናናት በማረጋጋት ላልተለዩ ከሀገረ ስብከቱ ሊቃነ ጳጳሳት ጀምሮ የየክፍሉ ከተማው ቤተ ክህነት ዋና ስራ አስኪያጅ የ የሀገረ ስብከቱ የልዑካን ቡድንንም አመስግነዋል ሜላድ የብራና ጥበብ ከነ ሙሉ ክብሩ ለትውልድ እንዲደርስ በሚል መሪ ቃር በነገ ዕለት በደብረ ሳሌም ቦሌ መዳን ዓለም ካቴድራል ጋዜጣዊ መግለጫ እንደሚሰጥ አሳውቋል ሜላድ የብራና ማዕድ በሚል መሪ ቃል ከሰኔ 8 ቀን እስከ 9 በቦሌ ደብረ ሳሌም መዳን ያለም ካቴድራል በአይነቱ ልዩ የሆነ ግዙፍ አውደርእይ እንደሚያካሂዱ ነው የገለጸው ስለሆነም በነገ ለት ከጠዋቱ አራት ሰዓት ደብረ ሳሌም ቦሌ መዳን አለም ካቴድራል የሚሰጠውን ጋዜጣዊ መግለጫ በእለቱ በቀጥታ ስርጭት ወደ እናንተ የምናደርስ መሆኑን እየገለጽን ለእለቱ ከንቁ ሚዲያ የነበሩን ዜናዎች ያስደመጥናችሁን ይመስሉ ነበር ከቀሪዎቹ ከንቁ ሚዲያ መርሃግሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበት ሰላም ሁኑ